ሰላም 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 ዲያውራ ፋሚሊዎቻችን እንዴት ናችሁ? ሰላም ናችሁ? እኛም ሮብን ፏብለን how is you መተናል ወታችንን ማን እንታደንቃል ማን እንደለ ፈርጅ ወይ ሰጅሚ እኔ ወደው አዩ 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 ወራብን ወክ ለምን ደግሞ ሂፕሆፕ እንትን ማንሰሮ ማን አልበም እኔ በምን ይወድቃል እንደ ዘበትን ባይዘው ማለት ነው እንትን ላደርጎ አስፍ ያለ ወደ ሂፕሆፕ ማሙድ አዎ አይደለም እሱ እኮ ሳምፕል እኮ ነው ማረገው ኦኬ አጠገብ አሪፍ እንትን ነው ለመጀመሪያ አሁን እኔ ኮድ ለኮ የሚጠቀም ቢሶ እግዚአብሔር ለሱ ሳምፕል አሁን ምን አለ ትለኛለህ በወጣ አዎ ክሬዲት አትልስ አይ ክሬዲት ክሬዲት ስትዊች ይጠቀም እኔ አሁን አላፈልክም ሌላ ምን ጨዋለው አንተ ደግሞ ያሳብ ችግር እንዳለ ቢቆራጥት ምን አጥላል ይቅርታሽ ቢሆን አለ መጥቶ አንቺ ሴት ነው አንቺ እኔ ግን እዚህ ሴት ይሁን ይበልተ አታስፈራም ከራሷ ጋር ዴት ያረገች ነው ሪስክ እዚህ ጋር የተቀመጠኛ ማን ነው ነገር አለ የሆነ እንት ይችላል አፕል ነው አይደለም ዶናት ምጥጩጬ ዶናት አይደል አው አፕል ነው እንት ነው ሴት አፕል ራሱ አፕል በጣን ምንድነው ሴት ልጠራ ነው ይመስል ከዛ ቡና ከዛ ወይንም አለ ከዛ 16 ሻማ በጣም ብቸኝነት ሲያጠቃ ዳው ቦላ እድሜ ቢስተክ ድምጽ ድምጹ ጣፍቶ ነው እንዴ በርቶ ነው እኔ ወድ ስልክ ገዝቶ ለ3 ሰዓት ቻርጅ ላው ሲያስጠላ ድራፍቶ ነው ይለኛል አንዱ ጀግና ነው ልንገር አሬ ገጣባቱ ጭንቅላቱ ገጣባ ደደበይ ወበዝ በነበረ ይሄው ወበዝ በነበረ ሁለት ሰዓት ተባባ ተባባ ገጣባ ሊለው ያጥረበት ከኛ ሊሳ ደባው እኮ ወለ ማይደር ለአዳምጥ ቢለው ገጣው ገጣው አትሁን ይትክለት አረ ይሄ ሰው እየተረቧል አንተ ወለ ፌስታላስ ነው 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 ታዲያ የምር ነው ወይስ ሙድ ይያዙ እንዴ አንተ ለምንድን ነው የሚሰማው እንዴ አይሰማም ይሄ ናቅዶ ነው እንደወጣ ነው በጣም እርግጠኛ ነው ይሄ ፕራንክ አረ ግን እኔ ትልቅ ሰው እኮ ነው ቆንጆ ነው ነገራችን ምግቡ እንግዲህ ቆንጆ ነው ማን ነው ቆንጆ አልሽው ሼፍ ልጁ ነው ባለስላማ አዎ ያለ ልጅ አባት አይዞ እኔ የሚሆነ ልጆች እናገኝ ዝም በል ምንድን ነው የምግብ እንትን አይደል ይሁን የተልጅ ቢቆራል ልጅ ቢቆጣጠረ ንቆ አይ ብላ አላሰፉም እኮ ልትልኩ ቆጣጠሩት ነው ቆጣጠረ ይሆናል አይ መቅጠር ሁሉ ለሁለቱም መቆጣጠር ነው ኦ ዲስከቨሪ አይ አሰላሰሉ ታካ ዋው ስለተበቀጠ አይ ወላ አይገርም ልጅ ነው ያማርኛኩ ረቂቅነቱ አይ ዞኔም ባልኛ ልጅ ባሉና ምስቶቻቸው ግን ሲያዩት አይ ለነገሩ እሱ ምን ባል እሱ እኮ ምንም አላረገ እሱ እኮ ሞክራ እንዳልሞከረ እኮ ለሞን አ ችግር እንትን አለ ፈራርቲንግ አይደል አይደለም ሲጀምር ማለት ልጅ ከኪስ ወጣሽ እሱ አንድ ሲኖር ይሄን አንድ ነው ያለው ደገመችስ
አንድ ቀን ብቻ ቀረ። መች ነው? ዘጠናዎቹ? ምንድን ነው? ይህ 96 97 ምናምን ፋሽን ሾው ነው። የነ ጆኒ ራጋ ጊዜ። ኦኬ። አረ ጆኒ ራጋማ ከዚህ በፊት ነበር። ወይስ ሙዚቃው የሚሰማው ነው? ፋሽኑ የት አለ? ቤት አድረ ነው ይመስ የነጋባቸው ነው ይመስ አንተ የወንድ ቦክሰር አርገ እቺ ደግሞ እያወለቀች አቋርጣት። ኮፒራይት በቅርብ ሊሆን ግን ይችላል። ብዙ ላይ ርቅ ይችላል። አይ በቅርብ አይደለም። ይወጣቸው አሁን ባለው ንቃት ሊና እንደዚህ የሚደንስ የለም። መድረክ ሊወጡ ማለት በጣም ሙዚቃውን ብንሰማው እናቆል። እሺ ይሄ ዳንስ እሺ መቼ 19 ምናምን ነው በእኛ 90ዎቹ 95 90 ሚሊኒየም የገባ ይገባ አይመስለኝም። አልገባም። ምንድን ሼር ኮፒ ሊንክ ላደረጉ 50 ሴቶች ዳሽን ቢራ ቲኬት እንደሱላችሁ ተመዝመዝ ተመዝመዝ አለ ይጀል ፋትሶ ነች አንቺ ዮፈሮላ ያበደያች ምንም ተከፈከላ ተወቀዋል ዘ ጀለስ ነው እርግጠ እንዴ ድሮ ካርኒቫል ምናን ምንድን ነው ግን አረ ድምጽ ስጠው ዳንስ ነው አረ ይለኛ እንዴ ሲደን እንተና እንደዚህ ጋር ላይትኛ ነው ያሊናቸውን ሽጠው ሀብታሙን ምናምን የሚባሉ ሰዎች አሉ። ያን ይሸጡት ልሽጥን አለኝ ብዙ የጀረኩላሊታውበጣምኩላሊታውበጣምያገናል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 ኩላ
እንደም ጳውሎስ ንቅላተካላ ጀምሮ ይላል ሰው እየቸበቸበ ነው። አይ አይደለም ሰንት ጋዛል ይለዋል። ግዙኝ ይያሉ የመጡ ነው። አረ ለሽንት አይቻልማ። ምን አይ አይቻልም። እኛ ጋር ሰው ላይ መግዛት ነው መሸጥ። ደረሰት ከተስማማ ምን ችግር አለ? ደረሰ ማን ይጥፍልህ? እዚህ ብለ ብላጋ ይወላችሁ ቤት አደባባይ ላይ ነው ቡና መሻይ አካባቢ ነው ያለ ዜብራ ሲሻገር የተገኙ ሰዎች እንዲህ ሲቀጡ ይታያል። ይኸው እየተከራከሩ ነው። እንደዚህ ተጀመረ። ይቀጡ ይቀጡ በደንብ ይቀጡ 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 ይቀጡ። እኛ ብቻ አይደለም የምንቀጠው፣ ቅጧቸው በደንብ በደንቦቹ ይቀጡ። እስከመቼ ሄገና ደንብ እኮ ይተቀበጥ ሰውና አስበይ ዜብራ ነው ሁሌ ለምዳል። ከዛ ድንገት ዛሬ ናና ተብለ አትማርማ። እኛ ካልተቀጣ አትማርማ። አይ እንዴ አያነ እኮ እኔ እኮ ሽሚ በቀለም ይዘላል እኮ ዜብራንቶ ብረት እየዘለልክ። አይ አይደለም የምትወግንለት ነው እግረኛ ነኝ ሽሚ። ለማን ነው ለመኪና ነው ግን? አይ አይደለም እኔ እኮ ይትሶላ ቦት እኮ ሲቪል እዚህ ውስጥ እኮ ነው ያለ እስከ መቼ?
የስልጣኔ ጉዳይ እኮ እስከ መቼ ካለ በኋላ አይኔ እኮ ቢነግሩኝ ይሰማል። ቅጣቱ ምናምን ስንት የተነገረ አምስተኛ ይሄ ነው ዲኮ ነው እኮ እንትን የተባለው እኮ እንዴ የምር ዜብራ ጎበዝ ተማሪ በመዝሙር በጣም ተቀቃቃ ሰራው ወይ በደስታ ነው የሚቀጣው። ሰላም ተመልካቾቻችን፣ ዛሬ እንግዳችን እንግዲህ ይሻለ ሴተኛ ደግሞ ሰላም ተመልካቾቻችን፣ ዛሬ እንግዳችን እንግዲህ ይሻለ ሴተኛ ዳሪ ናት። ስንት ዙር ስንት ዙር እሷ ራሱ ኧረ ፎቶ ፎቶ ነው ፖዝ እግሯስ እንደው አንድ እግሯስ ጭስ አረ ቁርጦ ይዝች ከባሉ ጋር አንተው የሚገርም ፊዴት ነው ተቆጥ ማረም እንዴ ፈን ተሰርቷል ቅርጽ come on everybody በአዲስ አበባ ከተማ ባለፉት 3 ወራት 1700 ጥንዶች ፍቺ መፈጸማቸው ተሰምቷል። ይሄ ማለት በአዲስ አበባ ከተማ በ1700 ጥንዶች ፍቺ ፈጽመዋል። ምን ወጪ አይደለም መፋታ ሰው አይደለም ብራይዳል ሾሩና እንትን ምን ሾር ነው ስታይ ዝም ብላ እንትናማ ሴሌብሬሽን ስላለው አዎ ሴቶች ደግሞ ይወዳሉ ዘይነነግ ጆሌ በጣም ከዛ በቃ አንዴ ቆይ እንትን ልበል ድጋሚ ባገቡ ተንበረከካለች ድጋሚ ባገቡ ደግሞ ይደገማል እኮ ግን ስሙ ይቀየራል የሁለተኛ ሲሆን ስሙ ይቀየራል እየጠነዛ ነው አሚ አዎ ሰውም ይ በነገራችን ላይ ሸምሴ በሳይንስ ራሱ የተረጋገጠ ጥናት አለ። ከአፍሪካ አንደኛ ነው። እኔ ቀጥ ሚስጥሩ ደግሞ አመጋገቢ ነው ማለት እኔ ሽሮ በጣም ነው የምጠላው። ሽሮ አልወድም። በእጄ ራሱ ሳሮን ነች። በነገራችን ላይ የስድስት ሀገር ደም አለብኝ። ምን አልኩ? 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 ምን አልኩ?
ይሄን አሳየው ፌክ አይመስል ምንድን ነው አሳ ነው ነው ምን ነበር ስሙ ኤሌክትሪክ አሳ ነው አይ በጣም እንትን ነው ያንጸባርቃል ኦ ያንጸባርቃል አዎ ስኪን በጣም ነው ያናደው። ያም ነው ፈልገው እንደ እኔ እንደምንም ብዬ ቀኑን ነው ማበላሽው። ታጋርከ ተዛራንጂ ረበስማ ተከለዱባችሁ አንተ ከባድ ልጅ ነህ። እሺ ያውላችሁ ይሄን ቪዲዮ እዩት። አርት ሞደርን አርት ጃፓኖች ናቸው። ምን አቀላችሁ ሆኖ ደግሞ እዛ ጋር ካሜራ ማን ብላናል? እዛ ሀገር እኮ ይውል አየል አሁን እኛ ሀገር ምንም ጠበብ ሰራ እንደዚህ ዞር ብሎ ሚያየል የሻል ማርት በድሪል ወራት ኢፌክቲቭ ነው ከሰው ታድሩ ይሄን ለቁጭ ብሎ የሚሰራ ሰው ጊዜ ያለው ስለ ደግሞ በጣም በእንቾች እኮ ነው ጭንቅላት አንተ ምንም አይሆንም ፀጉር የአፍሪካ ፀጉር አያ አዎ ኪንኪ ጸጉር እንጀራ ከመብላቴ በፊት ፊቴ ምን እንደሚመስል ተመልከቱ። ራይት እንጀራ በልቼ ከዛ የበነገው ለታ ነው ፊቴ ምን እንደሚመስል ተመልከቱ። አይኔ አጥቷል። ዛሬ ጧት የተነሳሁት ሽንት ቤት ለመጠቀም ማለት ነው። ለሊት የተነሳሁት ሆዴና ምን ማለት ነው። ቀን በቀን እንጀራ ስበል ህይወታችሁ እንደዚህ ነው ግን ሲያናድድ በማለት የኔ ፊት አጥቷል። አሩ መጥቶ እኮ አንተ ከዚህ በኋላ እንጀራ እንዳሰጠኝ አረ ወጣለ አይ ወጣም ያላደለ አራው አንተ ግን ከምን ደሞ ጠየቀስኩ ቀን በቀን እንጀራ ስትበሉ ላይ ፈጭ አንተ ወደ ተሰማኝ ግን by the way ግንባራችሁ ከዚህ ልጅ ጋር መሳሰላል ማርያምን አሁን እናንተ ባልና ሚስት ሆናችሁ አስባችሁታል አዝማሪ ብትሆኑ የወለታችሁን ግንባር 20 ሺህ ብር ይችላል። አዝማሪ ብትሆኑ የወለታችሁን ግንባር 20 ሺህ ብር ይችላል። ምን አድርገው ነው እነዚህ ሰዎች እዩ ማን ነበር ሁለቱ አክታርና ኢቤስ ያውል ምን ጭብልቅ ብሏል ኢቤስ ሰው መተመቀጥናቸው ነው የሚያወሩት በቃ ተዳራችን እሱ ሰላም አይደለም እሷም ሰላም አይደለም ስለዚህ ሰይፉን ተመንዴ ቤተሰብ መምሪያ እግዚአብሔር ቆይሽ አይደለም እኔ ለምን የራሳቸው ዘው አይፈቱ ከነሱ ማይጣበቅ እንትን እሱ እኮ ፕሮፌሰር ነው አሁን እኮ ኢቨን ተጋብተው ልጆቻቸው እንድሮ መናን ሁለቱም አለም በቀኝ ብለው ማመንኮስ ነው ያለባቸው
በማለት በዚህ እጃቸው በልተው ሰይፉን ሪሌሽንሺፕ ፈጠቀው ማከሩ ሲብኩት ወደ አጣጣው ሰይፉ ግን ዲፕሬሽን ውስጥ እንደገባ እኮ ሙሉ ነው የሚይዘው። ሲሪየስሊ ቢወስድ ነው ያጣፈጣል። አዎ ችግር እየሰማ ላክ ሰማ ቲክቶክ እየቀረጽኩኝ ነው። እስኪ አውራ ወረ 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 ምን አደረጋል? መኪና ወይ ቤት እናና እንጂ ወረ ምንድን አንተ ደክ ነው መኪና ነው ቤት ወረ ይህ ባባ አስረውበት አንተ ጋር ነው ፊኒ እንዲቀልዱ አንተ ይረግጣው እስቲ አላመለ አዎ ነው ማለት አንተ አፍንጮ ካላ አሁን ይስከረሽ ነው አንገት ላይ እኮ ነው የሚገባው። ታ አንገት ላይ ነው የሚገባው። ሰላም ጃል አሪፍ ሙዚቃ ሰርቼ ነበር እና በእናንተ ዩቲዩብ ቻናል እንዲለቀቅ እንፈልጌ ነበር። ተው እንጂ ለሴት ነው እንደተፈቀደ እና መቼም ለወንድ አይሆንም። ይኸውልህ አባባሌ ጻንክ በርታ እጅ እንዳሰጥ ተስፋ እንዳቆርጥ ላይ የሚል ወጣቶችን የሚያበረታታ ሙዚቃ ነው ወይ ወይስ ደግሞ ፍቅርሽ ጎዳይ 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 ተራራ ጎዳይ ቁመናሽ ዳለሽ ወይ የኔማ ሞት ኩልሽ ተጎዳው ተረጅ ወይ ለስቱ ሊሰፈሩ ሙዚቃ ነው ወይ ወይስ ደግሞ አገሬ ወገን ዘመዴ ላይ ያለች የሚል ለሀገር ፍቅር የተሰፈረ የሀገር ሙዚቃ ነው ወይ አይኖጋሽ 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 ለሴት ነው ሙዚቃው መጀመሪያ መስ እንዲወከቱ ነው ደቀቀ በታየው እኮ አየው እኮ ከዚህ በላይ እንዴት ይሄ ፊት እኮ ነው ችግር ያለው ፊት ድምጽ ነው ካለ ወደ ታምቡራታም ነገር ቢሆን አስገብተው ያስተካክለው ፊት ፊት ወደግልበት ይገልጥ እስኪ አንዱን ስን ይበልልኝ። የፍቅርሽ ወስፈንጥር አናቴ ላይ ሲያነጣጥር የፍቅርሽ ባርኔጣ አናቴ ላይ ወጣ ጥበብ ትክፈለን ብለን መነጻ አናቴ ላይ ወጣላን እያለ አናታችን ለሁለት ይከፍለን ይቀ ምን ይመስላል ነ አነባ እንዲያየው እሱ ሚስት አግብተው ነው እንዴ? በአንዴ በአንዴ ይቻላል እንዴ? ሴትና እንትን ካል ሚስቶቹ እና እንትኑ ካል ጀጡ ደግሞ ቆይ ቁንጅዬ ቁንጅዬ በእውነት የፍቅርሽ ወስፈንጥር ጭንቅላቴ ላይ ሲያነጣጥር የፍቅር ባርኔጣ ሚገርም ገጠም ነው። ግን ባለፈው እኮ ምን ብሎ ነበር የገጠመው? የሆነ ነገር ፑታንቲ ያለው ሰው ፑታንቲ ግን አረሽ የሚሉ ግን ምን እንዴት ነበረ? በእናት ረስ ላረገው ነበሩ ታይትል የዛሬውን አርጌ በፑታንቲ ነው ምን ሙሉ ግጥም አረ ዩቲዩብ ብሎክ እንዳያደርገ መቶ ሺህ ገባላችሁ ላይክ ሼር ኮመንት ሰብስክራይብ አድርጉ። ቻው።